Barcelona. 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 ትናንትና አንዳንዶቻችሁ ጋር ስናወራ እንደነበረው እስኪ እሳቸው ደግሞ ይነግሩናል። የኛ ድርጅት ከድሮፕ ኦፍ ዋተር ጋር አብሮ ይሄንን ነገር ለመስራት ችሏል። ድርጅታችን ጥቂት አመታት ሆነቷል ከተቋቋመ። ስራችን ምንድነው? እንደዚህ ውሃ የሌለበት ቦታ እየፈለገን ውጭ መንኖር ኢትዮጵያውያን ከየትኛው ቦታ ከወገኖቻችን ከጓደኞቻችን ገንዘብ ሰብስበን እንዲህ አይነት ውሃ እንዲሰራ ማድረግና ከሁሉም በላይ ደግሞ ትልቅ ለመኖር መሰረታዊ የሆነ የውሃ ጉዳይ ተሰርቶ በተለያየ አካባቢ ከዚህ በፊት በቪዲዮ ነው ያየሁት። ዛሬ ግን እናንተን በአካል ማየት ችያለሁ። እንዲህ አይነት ውሃ ከተሰራ በኋላ ከእናንተ የሚወጣውን ደስታ ማየት ለኛ መቼም ምን ያህል የውስጥ ደስታ እንደሚፈጥርብን ለመግለጽ ቃል ያጥረኛል። ውሃ ማንም ሰው ሊያገኘው በተፈጥሮ ሊያገኘው የሚገባ መብት ነው። ነገር ግን አጋጣሚ ሆኖ ብዙ የሀገራችን ክፍል ንጹህ ውሃ የለውም። ስለዚህ እኛ ሁሉንም ችግር እንኳን መቅረፍ ባንችል አቅማችን የሚፈቅደው በተለያዩ የኢትዮጵያ ቦታዎች የዘር የሃይማኖት የጎሳ ልዩነት ሳናደርግ የተጎዱ ቦታዎችን እየፈለግን እንደዚህ አይነት ንጹህ ውሃ እንዲኖር ማድረግ ነው ስራችን። ዛሬ ደግሞ ይሄ በድሮፕ ኦፍ ዋተር ወገኖቻችን ጋር በመተባበር እንዲህ አይነት ያማረ የውሃ የተጣራ ውሃ ማግኘት መቻላችሁና እናንተ ደግሞ በዘፈን በስክስታ በግጥም ደስታችሁን ስትገልጹ ማየት ለኔ ከብዙ ጊዜ ወገኖቹን ሀገሩን ለተለየ ሰው ልዩ ደስታ ነው። ለዚህ ደግሞ ዋና የሆኑት በአሜሪካን ሀገር የሚገኙ የዚህ ስትሪም ኦፍ ሆፕ የተሰኘው ማህበር አባላት ይህንን ለማሳካት ሌት ተቀን የሚደክሙ ወንድሞቼና እህቶቼ በዚህ ቪዲዮ ይህንን ሲያዩ የሚሰማቸውን ደስታ ገምታለሁ። የሚቻላቸው መጠን የሚቻላቸውን አድርገው እንደዚህ እናንተን ደስታ ማየት ነው የሁሉም ፍላጎትና ደስ ስላላችሁ ደስ ብሎኛል። ዘፈን ሁሉ ደስ ብሎናል ነው የሚለው፣ እኔም ደስ ብሎኛል። ለኛ በተለይ መጀመሪያ ይሄን ኤሪያ ይሄንን አካባቢ አይተነው ነበር። የዛሬ 20 ምናምን አመት የነበረ ተሰበረው ቦንቦን የነበረውና እዚህ አካባቢ ላይ መተን ድጋሚ ደግሞ አዲስ ስራ ለመስራት ስናስብ በጣም ደስተኞች ነበርን። ዛሬ ደግሞ ተፈጽሞ አልቆ በእንደዚህ አይነት ሁኔታም ስለተገናኘን በጣም ደስ ብሎናል። እናንተም ደስ እንዳላችሁ በጭፈራውም በአቀባበላችሁም አይተናልና በጣም እናመሰግናለን። በጣም ደስ ብሎናል። በስትሪም ኦፍ ሆፕ ቅድም አጋሽ ዘውገም እንዳስረዳው የእነሱ ድርጅት ነው ገንዘቡን የሰጠንና ይህን ስራ ለመስራት ያስቻለን። ስለዚህ በትልቅ የሆነ ወይም ደግሞ ከፍ ያለ ምስጋና ለስትሪም ኦፍ ሆፕ ማቅረብ ፈልጋለሁ። እዛ ሆነው ብዙ ኢትዮጵያውያኖች አሉ በአሜሪካን ሀገር የሚኖሩ እንደ ቤተሰብ እንደ ጓደኛ እየተሰባሰቡ ገንዘብ እያሰባሰቡ ልባቸው ግን እዚህ ነው ያለው። ኢትዮጵያን ህዝብ የሀገራቸውን ሰዎች ይወዳሉና እዛ ቁጭ ብለው ግን ደግሞ ሀገራቸውን ሳይረሱ እየረዱ እናንተም እንድትደሰቱ እኛም እንድንደሰት ስላደረጉ እነሱንም በጣም አመሰግናለሁ። እዚህ ያሉ የአስተዳዳሪ ኃላፊዎችንም የውሃ ክፍልም ሁላቱ አሰፋንም ከመጀመሪያው ጀምሮ እያገዙን ስለነበረ እነሱንም በጣም አድርጌ ማመስገን እፈልጋለሁ። ያው ከዚህ በኋላ ውሃውን በጥሩ ሁኔታና በጥንቃቄ እንድትጠቀሙ ደግሞ አደራ እንሰጣለን። አመሰግናለሁ። ሞራን የውጭ ሀገር ዜጎች ይህንን ተግባር ተቀብለው ከነሱ ጋር በጋራ በመሆን በተለይ የመጀመሪያ ከኛ ነው የጀመሩት። እንግዲህ በአማራ ክልል ውስጥ የመጀመሪያው የተጀመረው ላይ ጋይንት ላይ ነው። ይሄ ደግሞ በእጅጉ ደስ የሚያሰኝ ነገር ነው የሚሆነው። ከዚህ በላይ ችግር የለም። ይህንን ችግር በአግባቡ ተረድተው ማህበረሰባችን የንጹህ መጠጥ ውሃ ተጠቃሚ እንዲሆን እነሱ ከውጭ ካሉት ዜጎች ጋር በመነጋገር
አሁንም በርካታ የሆኑ ውሃዎች እንደኛ ወረዳ ከአስር በላይ የሚሆኑ ውሃዎችን ነው እየሰሩልን ያሉ። አንድ ዋንኛው ውሃችን ይሄ ነው። እነሱ ይሄንን ሰርተው ሲያስረክቡን እኛ ደግሞ የዘላቂነቱን ጉዳይ ማረጋገጥ ጠይቀናል። ስለዚህ ቴንኪው እኛ በጣም እናመሰግናለን። እኛም ከነሱ ጋር በሁሉም ነገር በሚቻል ወረዳው በሚፈቅደው መንገድ እዚህ ያሉት በርካታ ጓዶች ያስተዳደር ጽህፈት ቤት ኃላፊውም አለ፣ የጤና ኃላፊው አለ፣ የፋይናንስ ኃላፊው አለ፣ የውሃ ኃላፊው አለ፣ የድርጅት ጓዶችም እዚህ ያሉ ሁላችንም ተባብረን እነሱን ለማገዝ እነሱ ይህን ያህል ሲያግዙን እኛም የምንችለውን ያህል እያገዝነ ወረዳችን የንጹህ መጠጥ ውሃ ተጠቃሚ ማድረግ ስለሚጠይቀን ይህንንም ለማድረግ እነሱ ከጎናችን ስለሆኑ አሁንም በድጋሚ እንድታመሰግኑልኝ ጋብዛለሁ። እንዲህ ያለ ውሃ እንዲህ ያለ ግንባታ ተሰርቶ ሁልጊዜ እንሰራለን ይሰራል። ውሃውም ተጠቅሙም ጥሩ አርጎ ጤንነት ስለሰጠን እናንተም ባክብሮት የወረደውን ባለሙያ ሆነ እነሱም የርቆች ሰዎች መተውልን እንዲህ ያለ ጥሩ መግባርና ተግባር ስለሰጣችሁ እናመሰግናለን። እኛ ደስ ብሎናል፣ እናንተንም ደስ ይበላችሁ። ከዚህ በፊት እኛ ቅድማቶች ወይም እኛ ቅድማቶች ምንም ነገር ዙዝ ኪሎ ሜትር 100 ኪሎ ሜትር ድረስ የተጓዙ ውሃ ይቀዱ ነበር። ለዛም ንጹህ ያልሆነ አሁን ንጹህ ያልሆነ ውሃ እየተጠቀሙ የበሽታው ተጋላጭ እየሆኑ ህይወታቸው የሚያልፍበት አጋጣሚ አልፎ እንዲፈጠር በማድረጉኛ በወረዳውም በድርጅቱ ስም እናመሰግናለን። በመቀጠል ምንድን ነው? አዎ ልክ ነው። መቼም ሰው ሁሉም ኢትዮጵያዊ በአሜሪካ በጀርመን በተለያዩ ሀገሮች ውጭ ወጥቶ በዙር ይታወቃል። እኒህ ሰዎች ለኢትዮጵያ ከፍተኛ የሆነ የኢትዮጵያ ሰው ውጤታማ እንዲሆን ጥሩ ዜጋ እንዲፈጠር ጥሩ ትውልድ እንዲፈጠር በሙሉ ኢትዮጵያ ህዝብ 80% ምን ይል ጤነኛ እንዲሆን እንደሚያደርጉ ግልጽ ይሄ በሚዲየም በቴሌቪዥን በምንም ስለምናየው ማለት ነው። ስለዚህ እንዲህ ላደረጉልን ክብራን ኢትዮጵያዎች በደግ እናመሰግናለን። ምክንያቱም ለሀገራቸው የሚሉ ለትውልድ የሚሉ ባደጉበት ሀገሮች በጀርመን በአሜሪካ በፈረንሳይ እያሉ እያሰባሰቡ የኢትዮጵያ ሴት ጤነኛና ጥሩ ዜጋ እንዲሆን በማድረጋቸው እኔ ውስጥ የተደስቷል። ደስ ይበላችሁ ነው። የትም ነበር ይሄን ምንቀዳ አሁን በጣም ተባባሪ እኛም ጤነኛ እየሆነ ነው። አንተ ነው ደው ደው ነው ወዋ መሰላችሁ ተረበስና እሽ ደምን ጠጅ ጠጣ ነው። ሰው ሰድናል ያው እንደምታውቁት የተልባ ወጥ ድንች ወጥ ድንች ራሱ የኛው አሜሪካ የተወለደ ልጅ ነው። ትልሱም ትልቅ ኤክስፒሪየንስ ነው እና በእውነት የህብረተሰቡ ፍቅር አሁን ደግሞ ቤታቸው ከፍተው ያው ቢራ ሳይቀር እንኳን ከነሱ ነው ይሄን የመሰለ እየጋበዙ ነው። ይሄን ይገልጻው እንግዲህ ምን ያህል ማራፊ ይሄ ስትሪም ኦፍ ሆፕ እና ሎክ ኦፍ ዋተር ተባብረን የጀመርነው የሰራነው የውሃ ፕሮጀክት ምን ያህል እንዳስደሰታቸው ነው። ቀደም ሲጫወቱ ሲጨፍሩ አይቷቸዋል። አሁን ደግሞ በራቸውን ከፍተው ያው ሴቱ ወንዱ ደከራ እየጋበዙን ነው። ጠላው አልቀረ፣ ኮረፌው አልቀረ፣ ቢራው አልቀረ፣ ለስላሳ መጠጡ አልቀረ። ሁሉ ነገር
ለተወሰነ ግን ተገንቷል ልክሷል ሰልበት ነው ምን ማለት ግን ምን ይችላል ያን እናቶችንም ጻናቶችንም ካዛውንትም እንግዲህ ካይማኖት አባትም እኔን አባት በእንተና አስፈቅደን በሚተሰጫን እዞን ተገንተናል አቶ አሰፋ የላይጋይን ተወረዳ ውሃና ኢነርጂ ልማት ፈትቤት ሐላፊ የተከበራችሁ የቀበሌ 9 የአንፋሪያ ጎጥ አካባቢ ነዋሪዎች እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን እሺ ሌላም ቦታ እንደዚህው በእነዚህ አጋር ድርጅቶች የተሰራውሃ መርቀና የመጣ ነው ይሄ ሁለተኛችን ነው ማናጀር ዳይሬክተር ናት የተከበሩ አቶ ዘውገ እሳቸው ውጭ ላይ የሚኖሩት ይሄን ፕሮጀክት የሚያስተባብሩት አካሎች እሳቸው አንዱናቸው ለሞራል ነው የምንታወቅ ስንታወቅ አት ወጣት ፖልም የእሳቸው ልጅ ነው ተዋወቁ ያው አዲስ የወረዳችን አመራሮች አዲስ ከመሆናችሁ አንፃር ካላወቃችሁ 52 የላይጋይን ተወረዳ ቴክኒካ ማይተባት ተከታታይ የተከበሩ አቶ ሰንደቅቃዴ የላይጋይን ተወረዳ አስተዳደር ጽ/ቤት ኃላፊ ናቸው። አሁን እየሰራ ሰራተኛ ነው። አንዴ ለሁላችሁም ቦራ ሰጥቶት ነበር ኤርሚያስ አቶ ኤርሚያስ የፋይናንስ ኃላፊ ናቸው ተጋግረ ነው ይሄን በማለት በመጀመሪያ ለአካባቢው ማህበረሰብ እንኳን ደስ አላችሁ እንኳን ደስ አለን አንዴ ለሁላችሁ ወአውንም ለገነቡልን ላስተዋውቋችሁ ከውጭ ለመጡት ለሁሉም አካላት ኮች ገንዘብ ያሰባሰቡ ያካባቢያችን ማህበረሰብ ህይወት የንጹህ መጠጥ ውሃ ተጠቃሚ እንዲሆን ያንዳንዱን ዘቪው እንዲቀየር ያው ድጋፍ ላረጉልን ለነሱ ደግሞ አንድ ዛሬ በእነዚህ ጓዶች መስራችነት በወረዳችን ውስጥ ያለው ማህበረሰብ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ቀን ከሌሊት በመስራት እናንተም ያላችሁን ጉልበት እዚህ ያለው ማህበረሰብ በተለይ የእጅ ቀጠና ማህበረሰብ የንጹሃ መጠጥ ተጠቃሚ መሆን አለብን። እዚህ የመጣውን ፕሮጀክት ከተለያዩ አጋር አካላት የሚመጣውን ፕሮጀክት በአግባቡ ተጠቅመን ማህበረሰባችን የንጹህ መጠጥ ውሃ ተጠቃሚ ማድረግ አለብን በሚል በቁርጠኝነት በመተባበር ለዚህ ቀን ደርሰናል። በተለየ ልታመሰግኑልኝና ከውስጣችሁ ፍቅር እንዲያድርባችሁ የሚፈልገው ወይዘሪት ሄርሜላ ይሄንን ፕሮጀክት በራስ ተነሳሽነት ማህበረሰብ ላይ ያለው ችግር ምንድነው? በተለይ ማህበረሰቡ በተለይ እናቶች ከሩቅ እየሄዱ በጀርባቸው ውሃ ያመጡ መከራቸውን ሲያው የነበሩ እናቶች ለምንድነው በአካባቢያቸው ውሃ ማግኘት የማይችሉት? ልጆቻቸው የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ የእናቶችን ፍቅር የበለጠ ለማሳየት ከነጓድ ዘውግ ጋር እዛም ያካባቢ ማህበረሰብ ተጠቃሚ መሆን አለበት በማለት እዛ አካባቢ ውጭ ሀገር አሜሪካን ሀገር ያሉ አጋር አካላቶችን በማስተባበር ለኛ ጥሩ የሆነ በተለይ ለወረዳችን ጥሩ አቅም ነው ይሄ። የግዴታኛም በወረዳው በጀትም ቢሆን ማህበረሰቡን የንጹህ መጠጥ ውሃ ተጠቃሚ ማድረግ ግድ ይለናል። ግን ደግሞ እነሱ በዚህ ገብተው ይሄን ማህበረሰብ ተጠቃሚ ማድረግ አለብን፣ ከማህበረሰቡ ጋር አብረን መስራት አለብን፣ ማህበረሰባችን ወደ ተሻለ ደረጃ እንዲመጣ ማድረግ አለብን በማለት ብዙ ፕሮጀክቶችን በማፈላለግ ከነጓድ ኤርሚያስ ጋርና ከሌሎች ጓዶች ጋር በመሆን በርካታ
ከጉልበታቸው ከውቀታቸው ከገንዘባቸው በርካታ ነገር በማስተባበር ማህበረሰባችን የንጹሃ መጠጥ ተጠቃሚ እንዲሆን እዚህ ብቻም ሳይሆን እዚህ ቻካቢ ነጮ ሜዳ አዲስ ማኖልዩ ስማ ገበሬ መንደር እንደይኸው መፍተኛ ላይ የተሻለ ይሁን እንደናንተ ተሰርቶ ባማረ በደመቀ እናቶች በጣም ተደስተው አባቶች በጣም ወንድሞች ተደስተው አሸኛኘታቸው ለነግራቸዋችን እንደናንተ እንዳሁኑ ነው አቀባበላቸው። ይሄ ደግሞ ማህበረሰባችን ምን ያህል ለልማት እየተነሳሳ መሆኑን ምን ያህል ሰርተን መለወጥ እንደምንችል መሆኑን የሚያሳይ ነው። እናንተም ቢሆን በደስታና በፍቅር እናቶች ሳይቀር የዛሬን ቀን ልዩ ቀን በማድረግ እዚህ የመጡትን ጓዶች ለማመስገን ለሰሩት ስራ ዕውቅና ለመስጠት የበለጠ ደግሞ ይሄ ፕሮጀክት ተስፋፍቶ ዳር እንዲደርስ የእናንተ አጋርነት ያስፈልጋል። ረጅም አገልግሎት መስጠት አለብን። ይሄንን ፕሮጀክት ለረጅም ጊዜ ማስተዋወስ አለብን። ባይዘወይ ውሃ ህይወት ነው። ያለ ውሃ የሰው ልጅ መኖር አይችልም። ለሰው ልጅ ለመኖር ውሃ፣ መጠለያ፣ ልብስ፣ ምግብ እንደሚያስፈልገው ሁሉ ውሃም በጣም ለኛ አስፈላጊ ስለሆነ ይህን መሰረት አድርገን ዘላቂነቱን መጠበቅ አለብን። በላይ ጋይንት ወረዳ ስም በእጅጉ እነዚህን የፕሮጀክት አስተባባሪዎች ዕውቀታቸውን ተጠቅመው ማህበረሰባችን ለጠቀሙልን ሞጭ ያለ ሞራል እንድትሰጡልኝ ጠይቃለሁ። ቁጭ ብዬ ሳስበው የነበረው ከተለያየ አካባቢ ነው የመጣ ነው። ከአሜሪካ የመጡ እንግዶች አሉ፣ ከአዲስ አበባም አሉ፣ ከዚህ አካባቢም አሉ። ሁላችንም እና እንዴት ተገናኘን ብዬ ሳስብ ፈጣሪ ነው ሁላችንም እዚህ ቦታ እንድንገናኝ ያረዳንና በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። በዚህ አይነት ነገር እንድንገናኝ ያው ውሃ የእግዚአብሔር ስጦታ ነው። እኛ ደግሞ እግዚአብሔር የሰጠን ስጦታ ለእናንተ በሚመች መልኩ ወይም አመቺ በሚሆን መልኩ ለመጠጥ በሚሆን መልኩ አዘጋጅተን ነው ያቀረብነው እንጂ ውሃውን የሰጠው እግዚአብሔር ነው። ስለዚህ እግዚአብሔርን የእውነት እናመሰግነዋለን። ከዛ በመቀጠል ደግሞ ከመጀመሪያው ጀምሮ ይህን ሳይት ይህንን አካባቢ ካየነው ጀምሮ ህብረተሰቡን በጣም እንደሚረዳን ቃል ገብቶልን ነበረ። ቃሉንም ጠብቆ ዛሬ ላይ ይኸው ለማክበር አንድ ላይ ለማክበር ለመመረቅም በቅተናል። ከህብረተሰቡን በተጨማሪ ደግሞ የወረዳው አስተዳዳሪ እንደገና የወረዳው የውሃ ክፍል ኃላፊና ተሰብ አስፋንም ጨምሮ ፋይናንስም ጀምሮ አግሪመንት ወይም ስምምነት ከማድረግ ጀምሮ ከመጀመሪያው ጀምሮ ፕሮሰሱን በጣም ያቀለለና ለኛ በሚመች መልኩ እዚያ አካባቢ ስንመጣ የመጀመሪያችን ነው ያማራ ክልል ላይ በጥሩ ሁኔታ ስለተቀበላችሁና ስራችንም የተቃና እንዲሆን ስላረጋችሁልን በጣም ነው ማመሰግነው። በዚህ አጋጣሚ ደግሞ ስትሪም ኦፍ ሆፕን በጣም ላመሰግነው ወዳለው ይሄንን ፕሮጀክት ቀርጸን ስንልክ ወይም ደግሞ ስንጠይቃቸው ያለምንም ማንገራገር ነው ገንዘቡን የሰጡንና በሂውስተን እና በዳላስ ወይም በቴክሳስ ያሉ ኢትዮጵያውያኖች ይህን ፕሮጀክት የሚረዱ በተለይ ደግሞ እናቶ እስክንድርን በጣም እጅግ አድርጌ ማክበርም ማመስገንም ፈልጋለሁ። እናቶ ዘውዴ ከሚሰራቸው ስራዎች አንዱ ነው። ነገር ግን በጣም ደስ ሲል እግዚአብሔር የማይሆነውን የማይታሰበውን ነገር አድርጎ እኔ ዛሬ እንኳን መጥቼ እዚህ ልዩ ጋይንት በዚህ ቦታ ላይ ከእናንተ ጋር ለመነጋገር ቀርቶ ወደዚች ሀገር ለመምጣት ከማይቻላቸው ሰዎች አንዱ ነኝ። ግን ምንም የማይሳነው አምላክ ሁላችንንም ስላገናኘን ልክ እንደ ሄርሜላ እኔም መጀመሪያ ፈጣሪ ነው የማመሰግነው። በሁለተኛ ደረጃ እኔ የምሰራበት ስትሪም ኦፍ ሆፕ የተሰኘው ድርጅት በውጭ የምንኖር ኢትዮጵያውያን ወገኖቻችንን እናስብ፣ በአቅማችን ትንሽ ገንዘብ አዋተን እኮ ብዙ ነገር መስራት እንችላለን ብለን ከጥቂት ዓመታት በፊት ያቋቋምነው ድርጅት ነው። እንደዚሁ እንደ ጋይንት ወረዳ ሌሎች ብዙ ቦታዎች እንዲህ አይነት ነገር ሰርተናል። ግን ይህንን ለመስራት ብዙ ሊመሰገኑ የሚገባቸው ሰዎች አሉ። እኔ ብቻ አይደለሁም የሰራሁት፣ በአጋጣሚ እኔ እዚህ ስላለሁ ነው። ቅድም ሄርሜላ ጠቀስ እንዳደረገችው ዋናውና ይህን ነገር ድርጅታችንን የሚያንቀሳቅሰው መሪያችን አቶ እስክንድር ታምራት ይባላል። ዛሬ ቢኖር ምን ያህል ደስታ እንደሚሰማ አውቃለሁ። ሌሎች አብረው የሚሰሩት ወይዘሮ አስመራ ጅማ፣ አቶ ግርማ ንጉሴ፣ አቶ ሙሉነት ዘለቀ፣ ወይዘሮ ጽጌ በለጠ፣ አቶ ሰለሞን ተፈራ ይባላሉ። እነዚህ ሰዎች የራሳቸው ስራ የራሳቸው ህይወት አላቸው። ግን ለዚህ ጉዳይ ቅድሚያ በመስጠት በውጭ የሚገኙትን ኢትዮጵያውያን በማሰባሰብ እንደዚህ አይነት ውሃ እንዲቆፈር በማድረጋቸው እንደው በሌሉበት በእኔ ስም አመስግኑልኝ ነሱ። ከዛ በተረፈ ግን እኛ ትንሽ ነገር አድርገን
እናንተ ግን በቃላት ሊገለጽ የማይችል ደስታችሁን ስትገልጹልን ከሁሉም በላይ የሃይማኖት አባቶች ጭምር ጃንጥላ ይዘው መተው ሳይ የተሰማኝ ደስታ በቀላሉ የሚገመት አይደለም። እናቶች ብዙ ብዙ መንገድ ተጉዘው ውሃ መቅዳት ቀርቶ በቅርብ ውሃ ማግኘት መቻላቸውን በማስመልከት ወንዶችም ሴቶችም ይህንን ደስታችሁን በጭፈራ በጭብጨባ በዘፈን በስክስታ ስትገልጹ ሳይ የተሰማኝን ደስታ በቃል መግለጽ አልችልም። እግዚአብሔር ሁላችሁንም ያክብራችሁ ስለአከበራችሁን በድጋሚ ሁላችሁም ስለግብዣውም ስለምግቡም ከልብ አመሰግናለሁ። የሆነው የጉና ተራራ ነው በራስኪያችን ያለው። እዚህ ወደፊት ለፊታችን የሚታየው አካባቢ ደግሞ የአጼ ቴዎድሮስ ቀኝ እጅ የሆኑት የፉታራሪ ገብርዬ ጎሹ ሀገር ነው እዚህ ፊት ለፊት ያለውና እና ዞራምባ ይባላል አካባቢው። ከዛም ባለፈ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዝማሬ መዋሥዕት ማስመስከሪያው ብቸኛው የዩኒቨርሲቲም እዚህው ዞራምባ ነው እና አካባቢያችን ላይ ገይንት በተለያዩ ታሪካዊ ቦታዎችና የተፈጥሮ ሀብቶች የታደለ መሆኑን በዚህ አጋጣሚ እግር መንገዴን ለማስተዋወቅ ፈልጋለሁ። እንግዲህ ይሄንም እንድታስተዋውቁልን እግር መንገዴን ለማሳሰብ ነው። ከዚህ በመቀጠል አቶ አሰፋ ደስታ የላይገኝ ተረዳውና ኢነርጂ ለማጽፈት ፍት ያው እሳቸውም አብረው ከእናንተ ጋር ሲወጡ ሲወርዱ ቆይተዋል። ዶአጭር መልክት ያስተላልፍልከ የተሰራ ሙሃ ማሐበረሰቡ የግዴታ በርካታ ርቀት እየተጓዙ በተለይ እናቶች ድካም አለ፣ መውጣት መውረዱ አለ። በዚህ አጋጣሚ እናቶች ሌላ ልማት ማልማት እየቻሉ ነገር ግን ደግሞ ውሃ ፍለጋ ከቦታ ቦታ ይጠፋ የነበረውን ጊዜ ለማስቀረት ነውኛ እየሰራን ያለ ነው። ይህን እየሰራን ባለንበት የድሮፕ ኦፍ ወተር የተባለው ድርጅት እዚህ እናንተ ቦታ ላይ ይችን ውሃ ሲያስገነባ እናንተን ተጠቃሚ ለማድረግ ነው። ስለዚህ እኔ የሚኖረኝ መልእክት ውሃዋን በአግባቡ ታጥራለች፣ ጥሩ ነው። ቀጣይም ተገቢው ጥንቃቄ ተደርጎለት ዘላቂነት እንዲኖረው እናንተ ተጠቃሚ ማህበረሰቦቹ በተለይ በየወሩ መዋጮ እያዋጣችሁ መረጃው ላይ 3000 ብር አላችሁ እዚህ አካባቢ በጣም ነው ማመሰግናችሁ። ስለዚህ ይሄ ብር ቀጣይም መዋጮው ተጠናክሮ ውሃው ዘላቂ ሆኖ ተገቢውን አገልግሎት እንዲሰጥ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ለማሳሰብ ነው። አመሰግናለሁ። መጀመሪያ የተመሰገነ ይሁን ነው። በጣም ከነበረው ስቃይ ኑሮ እናቶቻችን ከወንዶቹ እናቶቻችን እንዳላችሁት ሁሉ የትም የዋቃ ይዘው ጧት የወጡ በስድስት ሰዓት ነበር የሚገቡ። አሁን ግን ይሄ ድርጅት ይሁን እንግዲህ የትም በየመስሪያ ቤቱ ተውጣጣችሁ ይሄንን አስባችሁ ለዚህ ያበቃችሁነን እግዚአብሔር አምላክ እናንተን ሰው ኗሪ አይደለም በእግራችሁ ልጅ ተካላችሁ ነው በመጀመሪያ እና በእውነት እንዲህ ያለ ዓለም ደስታ የምንጠጣው እስካሁን የነበረው በሽታ ልጆችም እኛም ቢሆን ሴቶችም ቢሆን ዝም ብለን የወንዙን ውሃ ነበር የምንጠጣው፣ የትም ያለውን ውሃ ነበር የምንጠጣው። እነሱ በርቀት አመጣው ማይጠቅሙንም ነበር። አሁን በሽታው በርቶ ነበር። አሁን ግን ዓለም ነው የታሸገ ውሃ ነው የምንጠጣ፣ የተሰራ ውሃ ነው የምንጠጣ፣ ጠጅ ነው የምንጠጣ። በጣም ደስ ብሎናል። ንጹህ ውሃ በመጠጣታችን ምስጋናችን እያቀረብን ነው። ስለዚህ ደግሞ አንዲት አጠር ያለች ስነ ጽሁፍ ይቻለችና ንጹህ እንድንጠጣ ንጹህ እንድንበላ መጣችልን ከውጭ ወይዘሪት ሄርሜላ። ንጹህ እንድንጠጣ ንጹህ እንድንበላ መጣችልን ከውጭ ወይዘሪት ሄርሜላ። ባለሙያ መጥቶ ውሃይቱ ተጠንታ 73000 ብር በጨሬታ ወጣ። ድሃ ወገናችን እንዳይንገላታ ንጹህ ውሃ ጠጣ ነው ከኛ ቦታ። ታንከሩ ተሰርቶ 350 በ3 ቢቀዱት አያልቅም እንደ አብርሃም ቤት። የውጭ ድርጅት
የውጭ ድርጅት ከወረዳው ጋራ መጥቶልን ዘንድሮ በሽቦ ታጠረ በሩ በቆርቆሮ እኔ አይቼ አላውቅም እስካሁን ድረስ ንጹህ አጠጣን ተባርኮ በቄስ እንኳን ሞት ሊመጣ በሽታም እንኳን ሞት ሊመጣ በሽታም ቀንሷል በትሬም የሚባለው ድርጅቱ ደርሷል እግዚአብሔር ይስጥልን እንግዶቹም ሄዱ መለየት አይቀርም ምን ቢጓደዱ አልሰራውምና አምላክ በፈቃዱ የምትሄዱበት ጨርቅ ይሁን መንገዱ ውጭ ደው መተው ለዚህ በረከት ያበቁትን በእውነት ለፈጣሪያችን በከፍተኛ እናመሰግናለን ነው የምንለው አዎ እርሜ ማቱ ሳላን የና አብርሃምን እርሜ ይስጥልን ነው የምንለው የና ማሳም ይስጥልን ነው የምንለው ከዚያም በመቀጠል የላይጋይንት ወረዳ ሁላችሁም አላፊዎች ሆናችሁ የህብረተሰባችሁን ልሁንና ለማስተበቅ ከውጭም ያሉትን ከውስጥ እንደዚያው ያቀረባችሁ ለዚህ ያበቃችሁ ለእናንተም እንደው እግዚአብሔር ሰማያዊ ፈጣሪያችን ይጠብቃችሁ ነው የምንለው እዚህ በመቀጠል ደግሞ ይሄ ነው መሆን ያለበት ህብረተሰቦቻችንም በዚያው ይሄን ሁሉ ማድረጋችሁ እነዚህ እንዲያርጋችሁ መቀበላችሁ ይሄም የእናንተ ትልቅ እድላችሁ ነው ሁልጊዜ እድላችሁን ሁልጊዜ የውጭ የምትቀበሉ ያርግልን ነው የምንለው ከዚህ ላይ እንግዲህ ፈጣሪያችን ይቀበልልን ያሳርግልን እነሱንም በሰላም ከቦታቸው ያድርስልን ከዚህ ያሉትን ወደ የወንበራቸው መልስልን ጌታችን ኢየሱስ ክርስቶስ ደግሞ ይሄ ደግሞ ንጹህ አሁን እንደዚህው ህሙማንም ይፈወሱበት ያርግልን ነው የምንለው እናንተ በነጥና የምትጠብቁ ያርግልን አቡነ ዘበሰማያት በጸሎት አንዴ ዘውዳችሁ ተነሱ ተነሱ ሰው ቢመስለው ዝም ብሎ ውሃ ብቻ ተገንብተው ያው የነጮ ውሃ ነው ጠብቆ ተብሎ የሚከድ ነው። አሁን እንደምታደርገው ከሆነ ውሃው መጠጣት ብቻ ሳይሆን ሌላ ትምህርታዊ ነገሮችን ቅድም በሴቶች በኩል በሌላም በሌላ መደረግ ያለውን ህብረተሰቡን በማስተማር ጭምር ነው ፕሮጀክቱ ማለት ነው። ብዙ ስራችን ነው። ስለዚህ አሁን ይሄ ስትሪም ኦፍ ተና ድሮፕ ኦፍ ዋተር ሶን ፕሮጀክቶችን ሰራ እነዚህን ማጠቃለል ነው አለ ሙሉ ፓኬጅ። ይሄ በጣም እኔ እንደዚህ ያለ መሰለኝ በጣም ትልቅ ነገር ነው። ዛሬ ያው ያገኘ እንትን ያለው ዋናው የመጀመሪያው የስራው የመጀመሪያ ፓርት ግንባታ ነው። ውሃ በሌለበት ስለንጽህና እናስተምራለን። ስለዚህ የውሃው የመጀመሪያው ፓርት ደህና አሁን አመሰግናለሁ። እኔ መቼም በጣም ነው ደስ ያለኝ። አሁን ደግሞ ፕሮግራማችንን ከጨረስን በኋላ የንግግሩ ስነ ስርዓት ካለቀ በኋላ ይህን የመሰለ ድግስ ተደግሶ ከአካባቢው ህብረተሰብ ጋር እየበላን እየጠጣን ነው።
ቆሻሻ ነው አዎ እኔ እስቲ እኔና ይሄ ሰው እየነን ውሃ እየቀዳን አይቻ ደረስና ሁታ ላይ ያበላሽብ አሁን ሰው ዛሬ አሳብ ታወታች ነው ሶርቶ እሺ እኔም ማዘው እየነ መጣው አዎ ግማሽ ሰል ወየቴር አዎ የዚህ ተጠቃሚ ሃ 3 ሎቶ ያላነሰ ዛሬ ያ አጋጣሚ ገና ገና አልገባ ዛሬ ገብው አዎ ወደ 300 ሰው ገቡ የሚጠቀሙ ደግሞ ገና አልገባ ለጌከ እኔ ነው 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 ልዩ ነው ከበጣም ከሩቅ ሀገር መጥቼ ለብዙ አመት ተለያዩት ሀገር የመጀመሪያው ሲገርመኝ ሁለተኛው አሁን ደግሞ ሶስተኛው ቦታ ላይ ነው ያለው የሰው ፍቅር የእናንተ መስተንግዶ በጣም ከግምት የበላይ ነው በወዘሬ ተርሜላ ከመራው ድሮፕ ኦፍ ዋተር ጋራ ይሄው ሶስተኛውን የመጎበኘን ነው ሌሎች ደግሞ ያልተሰሩ 7 አሉ እጅግ በጣም አስደናቂ ነው እና በጣም ነው እናመሰግነው መስተንግዶአችሁ ይሄው በልተን ጠጥተን አሁን ደግሞ ማወራረጃውን እየወሰድኩ ነው እኔ እና ደስታዬ መጠን የለውም በጣም ከመደሰቴ ተነሳ ሌላ ጊዜ በጣም አንዴ መናገር ከጀመርኩ አላቆምም ግን ዛሬ መናገርም አልችልም አንዳንድ ጊዜ የደስታ መጠን ራሳችንን ከመቆጣጠር እንዳንቆጣጠር ያደርገናልና ከመገምተው በላይ ነው ሁሉ ነገር በተለይ የህዝባችን ፍቅር የዚህ አካባቢ ህብረተሰብ ደግነት አሁን ደግሞ በጉሉ ታረደልን ቀደም ድንቹ ተልባው ምንም የቀረ ነገር የለም አሁን ደግሞ እንደገና ካላችሁ ቀንሳችሁ ይሄን የመሰለ መስተንግዶና ይሄንን ቀደም እንዳልኩት እንዲህ አይነት በጣም ደግና የዋህ ሆነ ህዝባችን ውሃ እንኳን የመጠጣት ነገር እንደ ቁም ነገር ሆኖበት የዓለም ተባበሩት መንግስታት ውሃ መጠጣት ዝም ብሎ ቅንጦት ሳይሆን ልክ እንደመናገር እንደመሰብሰብ ሰብአዊ መብት ነው በተባለበት ሰዓት የኛ ህዝብ 43 ሚሊዮን ህዝብ ንጹህ ውሃ ይጠጣምና ባካችሁ ይሄንን የምትከታተሉ በውጭ የምትኖሩ ወገኖቼ እነዚህ የዋህዝ ወገኖቻችን ውሃ እንኳን እንደቆም ነገር ተቆጥሮባቸው እኛ እዛ ለፍተን ከመናገኛ ጥቂት ሳንቲም እየላክን ወገናችንን መደገፍ አለብን ነው ምለው እናንተም ላደረጋችሁት በሙሉ በጣም በጣም ከልብ እዚህ ከሌሉት ከድርጅታችን መሪ ባቶ እስክንድር ታምራት በኮሚቴው አባሎች ስም ላደረጋችሁልን ትልቅ መስተንግዶ ከልብና መሰግናለን ይሄ ደግሞ ቀድም ብዙ ደጋግመው እንደተናገሩት እኛ ውሃውን ጀምረን ገንዘብ ሰጥተን ውሃው ተሰርቶ ነው ምን ሄደው አንዱ እናንተ ናችሁ ይሄን መጠበቅ ያለባችሁ ሲበላሽ መጥፎ ነገር እንዳይሆን ሌላው ደግሞ እነዚህ ወንድሞቻችን እህቶቻችን ድሮፕ ኦፍ ዋተር ሰዎች እዚህ ስላሉ ከነሱ ጋር በመተባበር እችን ውሃችንን ጠብቁልን ሌሎች እንደዚህ አይነት ብዙ እንዲገነቡ እግዚአብሔር ይርዳን ስላደረጋችሁ ሁሉ ከልብ አመሰግናለሁ። እግዚአብሔር ደረጃ ላይ ደረጃ ያርጋችሁ። አሜን። እንደ ናኩታላብ እንደ እመቤታችን ድንግል ማርያም እድሜ ተንጀራ ይስጣችሁ። ተባረኩ ሩኩን አክብራችሁና እግዚአብሔር አምላክ ያክብራችሁ። አሜን። ያክብራችሁ። ጥሩ አጠጥታችሁና በሰማይም በምድርም ጥሩ ኗሪ ያርጋችሁ። አሜን። እግዚአብሔር ይስጥልን። አሜን። አሜን። መጣችሁ ስታዩልን ቀርቶ መጀመሪያ ሆው ሲሰራ ንስራው ተብሎ ሲመጣ ሲጀመር ሆው ሲቆፈር ምንጩ የዚያን ጊዜ ነው ደስታው ፈንቅሎ ሊጥለኝ ነበር እና ዛሬም እኛ በሴቶቹ ላይ ነበር ይሄዋ ጫና የነበረብን ዛሬ ጥሩ ውሃ እየጠጣን እንደልባችን እየቀዳን ምን ያለ ምንም ግምጋሜ ስለሆነ በጣም እንደው ምናመሰግነው አምንም በላይ ነው ምስጋናዬ እኔ ማንኛውም ተጠቃሚ ግን ደስተኛ ነው አሁን እና እናመሰግናለን አሁንም የኛ የኢትዮጵያ ህዝቦች ይህንን ሁሉ አስባችሁ ለእንዲህ ለበቃችሁና አባቶች እህቶች እኔ እንደው እግዚአብሔር ምስጋናውን አይለቅብና ይጨረስብን ለወደፊቱ ምድሚያችሁን እንደናቱ ሳላ ያድርግልን አሜን
ሁሉንም ያረግን ነው እና የናንተ ደስታ በእውነት እናንተ እርግጥ እንኳንኛን ሌላ ብዙ መስታወት መከፍሉ ምታደርጉ ናችሁ እንኳንኛን በታቻለን ብዙ ምታደርጉ ናችሁ ግንኛ ግን እናንተ በእውነት በጣም እናመሰግነው ንጹህ አጠተን ዛሬ እንደልባችን ጣላ ውሃው ቆሻሻ ሲሆን በኋላ ጣላ ግስታችሁ አንጡ እየተባልን እየጠጣን እኮ ነው ምን ነው አልጠጣን ስላለ ነው ውሃው ዛሬ ግን አጠላው ይሄን ነው የምንመርጠው ንጹህ ነው በደንብ ይጣፍጠናል እንደውም ስንጠጣውና እናንተ በጣም እያመሰገነ የተቀመጥነው ዛሬ እናመሰግናለን የስትሪም ኦፍ ሆፕ እና ድሮፕ ኦፍ ዋተር ተቀናጅታችሁ በእናንተ ጥረት ለወገናችን እንድረስ ብላችሁ ላደረጋችሁት ነገር እና አሁንም ከጎናችን ሆናችሁ ሌሎችንም ተቋማት እየገነባችሁ ለነነ ነውና በወረዳው ህዝብ ስም በጣም ማመስገን ፈልጋለሁ። እንግዲህ እናቶ ዘውገ ቀደም ሲነግሩን ከ22 አመት በኋላ ነው ወደ ሀገራችን መጡ እና አው ዘንድሮ ለኛ በተለይ ለአማራዎቹ ብርሃን ነውና የብርሃን ዘመን ነው። ይሄ ዘመን ደግሞ እንዲቀጥል እናንተም መንግስት ምራችሁ እኛ ደግሞ እናንተ መትሉን ደጋፊዎቻችን ምሉን ይዘን የመደመር የጠቅላይ ሚኒስትራችን የመደመር ፍልስፍና ወደፊት ህዝባችን ይዘን ወደፊት ለመድ ለነሱም ጭምር ቃል መግባት ፈልጋለሁ። ከፕሮጀክቱ ጎን ሆነን ለምታረጉት ነገር ሁሉ ከጎናችሁ ሆነን ስኬታማ እንደምናረግ ቃል ለመግባት ተስፋታችሁ ደግማችሁ ወቀታችሁንም ጉልበታችሁንም ተጠቅማችሁ ለወረዳችን ህዝብ የንጹህ መጠጥዋ እንዲለጣ ላደረጋችሁት አስተዋጽኦ ያው ባህላችንም ነው እንግዲህ ጋይንት በባህል ይታወቃል ብሉልኝ ጠጡልኝ ተጫወቱ ተደሰቱ ነው የሀገራችን ባህል ያንን መሰረት አድርገን ትንሽ ስጦታ አንዱ ማስተዋወሻ በየዳችሁበትም ስትንቀሳቀሱ ጋይንትን እንድታስተዋውሱ ነው እቺ ስጦታ የተዘጋጀችው እና በዚህ መሰረት እንቀጥላለን ማለት ነው። እሺ